ተማሪዎች አሁን ደግሞ ሌላ የሬሽዮ ጥያቄ ነው የምንሰራው። ይህ ጥያቄ የሚጠይቀን ምን እንድናገኝ ነው? Ratio of number of bananas to the number of fruits. ማለትም ሙዞች ከፍራፍሬዎች ጋር ያላቸው ሬሽዮ። እዚህ ፍራፍሬዎች ስል እነዚህ የተሰጡን ፍራፍሬዎች ማለት ነው። እዚህ ከላይ ያለ ነው ያለው። በፊት እንግዲህ የተለያዩ ነገሮችን ነበረ አንድ ላይ የነሱን ሬሽዮ የምናገኘው። ለምሳሌ ከዚህ በፊት ያየነው ምሳሌ ላይ ሙዝ ለሎሚ ወይም ሙዝ ለብርቱካን አይነት ነገር ነው ስንሰራ የነበረው። አሁን ግን ሙዙ ያንዱ የፍራፍሬዎቹ አካል ማለት ነው። ከፍራፍሬዎቹ ማለትም ሙዙንም አካቶ ከሌሎቹ ሁሉ ፍራፍሬዎች ጋራ ያለውን ሬሽዮ እንድናገኝ ነው የተጠየቅ ነው ማለት ነው። እቺ ምልክት በነገራችን ላይ ነምበር ማለት ናት። እቺ ምልክት በሂሳብ ላይ ስንጠቀምባት ወይም አንዳንዴ አሁን የኢንተርኔት ጊዜ ስለሆነ ብዙ ሌላ ጥቅሞች ሊኖሯት ይችላሉ፣ ግን ለዛሬ እቺ ምልክት ምን ማለት ናት? ነምበር ማለት ናት። ነምበር ኦፍ ባናናስ ወይም የሙዞች ቁጥር እንደማለት ነው በእንግሊዝኛ አሳጥሮ ለመጠቀም የምንጠቀምባት ምልክት ናት። አሁን እንግዲህ ይሄንን ጥያቄ ለመስራት በመጀመሪያ ምን ማድረግ ነው ያለብን? የሙዞችን ቁጥር ማወቅ አለብን ማለት ነው። እንዴት ነው የምናውቀው? ያው ከስዕሉ ላይ ስንት ሙዝ እንዳለ ቆጥረን ነው የምናገኘው ማለት ነው። እሺ፣ አሁን ወደ ቆጠራችን እንግባ። ስንት ሙዞች አሉ? 1 2 3 4 5 6 7 8 8 ሙዞች አሉ በጠቅላላ። ስለዚህ 8 ብለን እዚህ ጋር እንጻፍ። ደመቅ ያለ ነው የሚያስፈልገኝ፣ ደመቅ ያለ ቢጫ 8። እሺ፣ አሁን ደግሞ ሌላው ቁጥራችን ምንድን ነው? የፍራፍሬዎች ቁጥር ነው ማግኘት ያለብን። ሌላው የሬሽዮአችን አካል የፍራፍሬዎቹ ቁጥር ነው። የፍራፍሬዎቹን ቁጥር ደግሞ እንዴት ነው የምናገኘው ከስዕሉ ላይ? ያው ሙዝም ብርቱካንም ሁለቱም ፍራፍሬዎች ስለሆኑ የሁለቱንም ቁጥር አንድ ላይ ደምረን ወይም አንድ ላይ ቆጥረን ነው የምናገኘው ማለት ነው። እንግዲህ 8 ሙዞች አሉ ብለናል። ስለዚህ 8 ብለን 9 10 11 12 13 14 15 16 17 18 19 20 ስለዚህ በጠቅላላ 20 ፍራፍሬዎች አሉ ማለት ነው። ስለዚህ ሬሽዮአችንን በዚህ መልኩ ልናስቀምጥ እንችላለን ማለት ነው። 8 ለ20 ወይም 8 to 20 እንደዚህ አድርገን ብናስቀምጥ አልተሳሳት ነው። ነገር ግን ሂሳብ ስለሆነ ሂሳብ ደግሞ የግድ ማቃለልን የሚወድ ሳብጀክት ስለሆነ ወይም ትምህርት ስለሆነ እነዚህን ብናቃልላቸው ደስ ይለናል። የ8ና የ20 ትልቁ የጋራ አካፋያቸው 4 ነው። ስለዚህ 8ንም በ4 ብናካፍል 20ንም በ4 ብናካፍል እናቃልለዋለን ይሄንን ሬሽዮ ማለት ነው። ስለዚህ 8 ሲካፈል ለ4 2 ይሆናል። ከዛስ 20 ሲካፈል ለ4 ደግሞ ምን ይሆናል? 5 ይሆናል። ስለዚህ ይሄ ሬሽዮ ከተቃለለ በኋላ የሚመጣው ሬሽዮ ነው ማለት ነው። ይሄ ሲቃለል ይሄን ይሰጠናል። ስለዚህ የሙዞች በጠቅላላ ከፍራፍሬዎች ጋር ያላቸው ሬሽዮ 2:5 ወይም 2:5 ነው ማለት ነው። በነገራችን ላይ ይሄ 8:20 የሚለው ሬሽዮ እንግዲህ ከይሄን ከስዕሉ ላይ ያገኘነው ነው እና ከዚህ ሄደን ከዚህ ተነስተን ወደዚህ ስንደርስ በአራት በአራት ስናካፍላቸው እነዚህንም 8ንም 20ንም በአራት አካፍለን ይሄንን ሬሽዮ ስናገኝ ምንድን ነው ግን በእርግጥ ምንድን ነው የተፈጠረው? ይህንን ሀሳብ በአራት ማካፈል የሚለውን ሀሳብ እንኳን ስዕሉ ላይ ማሳየት እንችላለን። ይህም በአራት ማካፈል ማለት ይህንን ማለትም በአራት እናካፍል ስል ይህንን ስናደርግ ማለት ነው። ይህንንም በአራት አካፍለን አይደለ? ይህንንም በአራት አካፍለን አይደለ? እነዚህን ቁጥሮች ያገኘ ነው። ይሄ ማለት ምን ማለት ነው? ስዕላችን ላይ የተሰጡንን ሙዞችና ፍራፍሬዎች በጠቅላላ ማለት ነው፣ እነዚህን ሁላ ለአራት ማካፈል ማለት ነው አይደለ? ለአራት እኩሉ ለአራት ቡድኖች ማካፈል ማለት ነው። ለአራት ቡድኖች ብናካፍላቸው እንደዚህ አይነት ነገር እናገኛለን።
አንድ ቡድን ሁለት ቡድን ሶስት ቡድን አራት ቡድን እነዚህ አራት ቡድኖች አንደኛ ማለት ነው አንደኛ ቡድን ሁለተኛ ቡድን ሶስተኛ ቡድን አራተኛ ቡድን እነዚህ አራት ቡድኖች ውስጣቸው ያያዙት አንድ አይነት ተመሳሳይ ነገር ነው አይደለ እና እነዚህ እዚ አንድ ቡድን ውስጥ ያለው ምንድነው ሁለት ሙዝ አይደል እዚ ጋር አንድ ሁለት ተቃሎ ያገኘ ነው ሬሽዮ ላይም ሁለት ነው እዚ ጋር ሙዝን የሚወክለው ከዛ ደግሞ አምስት ፍራፍሬ ስንት ፍራፍሬዎች ናቸው በጠቅላላ አንድ ሁለት ሶስት አራት አምስት በነገራችን ላይ ደግሞ ይሄኛው ይቅርታ ይሄኛውን ሬሽዮ ወይም ይሄኛውን ሬሽዮ በፍራክሽን ወይም በክፍልፋይ አጻጻፍ ልንጽፈው እንችላለን ማለትም እንደዚህ አድርገን ልንጽፈው እንችላለን ሁለት ለአምስት እንደዚህ አድርገን ልንጽፈው እንችላለን ይሄ ማለት ምንድነው እንግዲህ ከዚህ በፊት በክፍልፋይ አጻጻፍ ሬሽዮዎች ሊጻፉ ይችላሉ ብለን ነበር ይሄ ማለት ይሄ አጻጻፍ ምን ማለት ነው መሰላችሁ ሁለት አምስተኛ የፍራፍሬው ሁለት አምስተኛ ይቅርታ የፍራፍሬው ማለት ነው እዚህ ጋር ተሳስቼ ጻፍኩኝ የፍራፍሬው ሁለት አምስተኛ ሙዝ ነው ምናልባት አረፍተ ነገሩ ሰዋሰው ልክ ላይሆን ይችላል ግን የፍራፍሬዎቹ እንደማለት ነው የፍራፍሬዎቹ ሁለት አምስተኛ ሙዞች ናቸው አይደለ ስለዚህ ይሄንን ሐሳብ ነው የሚገልጽልን በክፍልፋይ መልኩ ሬሽዮም ቢሆን ሬሽዮ በክፍልፋይ መልኩ ሊጻፍ ይችላል